ኦኬ ወደ አባክታጫው ጥይት ነው የምትመርጡት መሳሪያ ማለት እ እንዳይሰማኝ ማፕ ላይ እንደምትመለከቱት ከታች ያሳየናል ቢጫዎቹ ሰዎች ናቸው ስለዚህ ኦ ሺት ኖ መሳሪያ ላውጣ ኦ ኦኬ መሳሪያችን እንመልሰው ኦኬ ሞር ወር ይቻላል ናይስ አቋን ቆመን ማልገባኝ እሺ አልገባኝም ግን ይሁን እሺ ጎራዳችን መልሰው እሺ ኦኬ ለዚህ ቺንጓ በዚህ ነው እንጨርሳት ኦ እሺ ጎራዳችን እናወጣለን ግራፊክሱን ብትጨምሩት እንትን ብዙም ላግ የለውም ሞክሩት እሺ አሁን ይሄን ኦ እዚህ ጋር ደሞ ሌሎች ጋርዶች አሉ። እሺ እነዚህን እንጨርሳለን። ግራፊክሱን ጨምሩት እናንተ ላግ ያለው አይመስለኝም። እኔ ቋንቋው ስም ስላወጣከኝ ኦኬ ላሳልፈው እሺ እንትም ሲኒማቲክ መሰለኝ ነው ላሳያችሁ ባሳልፈው ይሻላል አይ ቲንክ አሳልፈው እሺ ስታርት ነው ማሳልፈው ኦ ካም ኦን ኦልሞስት ጨርሰናል ላሳልፎ ነው እሺ በቀናል ብያስባለው ዩቲዩብ ቻናልን ሰብስክራይብ ማድረግ እንዳትረሱ አጫጫኑ በጣም ቀላል ነው እሺ ወደ አጫጫኑ እንሂድ ላሳያችሁ ትሬለር ሲኒማቲክ እንትኖቹ በጣም ደስ ይላሉ ግራፊክስ ያናከለ አይደብርም ሰላም ሰላም እንዴት ናችሁ የዩቲዩብ ቻናል የተከታታዮች ዛሬም እንደተለመደው አሪፍ ነገር ይዤላችሁ መጥቻለሁ እንዴት ናችሁ እኔ በጣም ደህና ነኝ አሪፍ አሪፍ ነገር ይዤ ለማምጣት ሞክራለሁ ከእንግዲህ ዩቲዩብ ላይ ጠፍቻለሁ አቃለሁ እና
ከእንግዲህ ዩቲዩብ ላይ ትኩረት አድርጌ መስራት ጀምራለሁ። እና የዛሬው ይዤላችሁ የመጣሁት ከርሱ እንደተመለከታችሁት አሳሲን ክሪድ በሞባይል ነው። ግራፊክሱ ያን ያክል አይደለም ግን በጣም ደስ ይላል። ሞክሩት። ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ ወይንም ደግሞ ቴሌግራም ቻናሌ ላይ ታገኙታላችሁ። የቴሌግራም ቻናሌን ቴክቶከር 1 ብላችሁ ሰርች አድርጋችሁ ታገኙታላችሁ። እንደምትመለከቱት ጌሙ 36 ሜጋባይት ብቻ ነች፣ ያን ያክል አይፈጅም። ይሄን ዳውንሎድ ካደረጋችሁ በኋላ እኔ በዩሲ ብራውዘር ነው ስለሆነ ያወረድኩት፣ ዩሲ ብራውዘር ላይ ነው የሚቀመጠው። ከዛ ላሳያችሁ እንዴት ኤክስትራክት እንደምታደርጉት ማለት ነው። ዩሲ ብራውዘር ስለሆነ ያወረድኩት እኔ እሱ ጋር ገብቼ እዚህ ጋር ያላችሁ 36 ኤምቢ ዜድ አርካይቨር መጠቀም ትችላላችሁ። እሱ በጣም አሪፍ ነው። እኔ የስልኬ የራሱ ስላለው ነው። ኤክስትራክት ቱ ትሉትና እዚህ ጋር እኔ ከረንት ዳይሬክቶሪው ላይ እዚህ ጋር አድርጓለሁ። እና ፓስወርዱ ምንድን ነው? በካፒታል ACBY ጌም ኢሞ ነው። እንደምትመለከቱት ነው ፓስወርዱ እዚህ ጋር እንትን ሾ ፓስወርድ ብዬ ይሄ ነው ፓስወርዱ እንደምትመለከቱት ማለት ነው። ከዛ ኦኬ ትሉታላችሁ። ከዛ ኤክስትራክት ማድረግ ይጀምራል። ኤክስትራክት ካደረገ በኋላ 160 ሜጋባይት ነው የሚሆነው። ኤክስትራክት አድርጎ ሲጨርስ እንጠብቀዋለን። ኤክስትራክት አድርጎ ጨርሷል። ሶ አሁን እኛ የምንፈልገው ይቺን አይኤስኦ ፋይል ነው ማለት ነው። አሳሲን ክሪድ ብረድላይንስ ዶት አይኤስኦ ፋይሏ ማለት ነው። 160 ሜጋባይት ነች። ከዛ ቀጥታ ፒፒኤስኤስፒፒ ዋን እንከፍታታለን። የእሷንም እንትን ዲስክሪፕሽን ላይ ያስቀምጥላችኋለሁ እንዴት እንደምታወርዱበት ማለት ነው። ወይንም ደግሞ እዚህ ጋር ሰርች አድርጋችሁ ፒፒኤስኤስፒፒ ብላችሁ ሰርች ብታደርጉ ቴሌግራም ቻናሌ ላይ ይመጣላችኋል። ወደ ላይ እዚህ ጋር የምትመለከቷትን ያደረጋችሁ ታገኙታላችሁ። ይቺ ማለት ነች። ይቺ እሷን ታወርዳላችሁ። ከዛ እሷን ከጫናችሁ በኋላ ትከፍቷታላችሁ። ይቺ ነች። እሷን እንከፍታታለን ማለት ነው። ከዛ ከከፈት ነው በኋላ ምናደርጋለን? አሁን ቀጥታ እዚህ ጋር ሴቲንግ ውስጥ እንገባለን። ሶሪ እዚህ ጋር ሴቲንጉን ልክ እኔ እንዳደረግኩት ነው የምታደርጉት። ተመልከቱት ሙሉ በሙሉ ቋንቋውን የቀየርኩት አንዳንድ ጌሞች ቋንቋው ካልተቀየረ ብላክ ስክሪን ሆነው ስለማይሰሩ ነው። ይሄን እርግጠኛ ለመሆን ነው። ልክ እዚህ ጋር እንደምትመለከቱት አድርጉት። ቀስ እያደረኩ አሳያችኋለሁ። ልክ እንደዚህ ማድረግ አትርሱ። እነዚህንም እዚህ ጋር ያሉትንም በደንብ ተመልከቷቸው። እንደዚህ ካልሆነ ስለማይሰሩ ነው አንዳንዶቹ። ይኸውላችሁ ከዛ ባክ እንለዋለን። ከዛ ምንድን ነው የምናደርገው? አሁን ኤክስትራክት ያደረግንበት ፎልደር ላይ ማለት ነው የምንገባው። እኔ ኤክስትራክት ያደረግኩት አሁን ቅድም ዩሲ ዳውንሎድስ ውስጥ ስለሆነ ቀጥታ እሱ ጋር ሄዳለሁ። ከዛ እዚህ ጋር ይመጣላችኋል። እዚህ ጋር ከላይ ማለት ነው አሳሲንስ ክሪድ የሚለው ከዛ እሱ ነክታችሁ ቀጥታ ይከፍታል ማለት ነው። ግራፊክሱን መጨመር ትችላላችሁ። ቋንቋው እኔ ቅድም ስለቀየርኩት ነው። እናንተ በእንግሊዝኛ አድርጋችሁ ሞክሩት ከሰራላችሁ፣ ካልሰራላችሁ ወደ ስፓኒሽ ቀይሩት። ዩቢሶፍትን የሰራው እንደምትመለከቱት ኤክስ ትሉታላችሁ። እኔ ቋንቋው ስላልገባኝ ዝም ብዬ ኤክስ ብየሆን ይሰራልኝ። ስታርት ትሉታላችሁ እዚህ ጋር ያለችው ማለት ነው። ከዛ አሁን ኤክስ ከዛ ቱቶሪያል ላሳያችሁ ነው መሰለኝ። ከዛ ኖ ትሉታላችሁ። ይቺን በመጠቀም እንደዚህ ያርጋችሁ ማለት ነው፣ ወይንም ደግሞ ከላይ ያለውን አቅጣጫ በመጠቀም ከዛ ኤክስ ትሉታላችሁ። ይኸውላችሁ እንደምትመለከቱት ሰርቶልኛል ማለት ነው።